ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናሌ ቤተሰቦች እንደምን አላችሁ? በዚህ ቪዲዮ ይዤላችሁ የቀረብኩት የ11ኛ ክፍል ማቴማቲክስ በአዲሱ ካሪኩለም የተዘጋጀውን የዩኒት 1 ሴክሽን 1.3.3 ላይ ያለውን ሲግነም ፈንክሽን ከታይፕስ ኦፍ ፈንክሽን የሶስተኛውን የፈንክሽን አይነት ሲግነም ፈንክሽን ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ወደ ዴፊኒሽን ኦፍ ሲግነም ፈንክሽን ከመግባታችን በፊት ለመክፈቻ ያህል አክቲቪቲ 1.1 እንመልከት። አክቲቪቲ 1.1 consider the function f of x which is equals to 2 for all x in the interval minus infinity to 0 and g of x equals 3 for all x in the interval 0 to infinity. Then find the domain range of both f and g. B. Let h of x is equals f of x for all x in the interval minus infinity to 0 and h of x is equals to g of x for all x in the interval 0 to infinity, not including 0. Then find the domain and range of h. Sketch the graph of f and g ይለናል። ኦኬ እንግዲህ ይህን ፈንክሽን ዶሜን እና ሬንጅ ለማውጣት ግራፉን ለመሳል ምን ማድረግ ነው ያለብን? አይዲያሊ መረዳት ነው። ኤፍ ኦፍ ኤክስ ሁሉ ጊዜ ሁለት የሚሆነው በየትኛው ኢንተርቫል ነው? ፍሮም 0 ቱ ክሎዝ ኢንተርቫል 0 ቱ ኔጌቲቭ ኢንፊኒቲ ነው። በዚህ ኢንተርቫል ውስጥ የኤፍ ኦፍ ኤክስ ቫልዩ ስንት ነው? ኔጌቲቭ ኢንፊኒቲ ቱ 0። ይህ ኢንተርቫል ማለት ለኤፍ ምን ይሆናል ማለት ነው? ዶሜን ኦፍ ኤፍ ማለት ነው። ዶሜን ኦፍ ኤፍ። ሬንጅ ኦፍ ኤፍ ደግሞ ሁሉ ጊዜ በዚህ ኢንተርቫል ውስጥ የኤፍ ኦፍ ኤክስ ውጤቱ ምንድነው? 2 ነው። the range of f is the set of 2 እያለን ነው ማለት ነው። ኦኬ ፎር ጂ ዶሜኑ ምን ይሆናል ማለት ነው? ኦፕን ኢንተርቫል 0 to infinity ዶሜን ኦፍ ጂ ኦፕን ኢንተርቫል 0 to infinity ይሄኛው ዶሜን ኦፍ ጂ ይሆናልና and range of g 3 the set of 3 ይቺ ውጤቷ አውትፑታችን ሬንጅ ትባላለች። ይሄ ነው። ኦኬ ቢ ላይ ምንድነው የሚለን? ኤች ኦፍ ኤክስ በሁለት ኮንዲሽን የተለያየ መልስ ይኖረዋል ነው። ኤች ኦፍ ኤክስ ኢኳልስ ቱ ኤች ኦፍ ኤክስ ኢዝ ኢኳልስ ቱ አይዘር 2 ኦር 3 ማለት ኤች ኦፍ ኤክስ ኤፍ ኦፍ ኤክስ ይሆናል ማለት ሁለት ይሆናል ማለት ነው። በየትኛው ኢንተርቫል? ኤክስ ኢዝ ኢን ዘ ኢንተርቫል ማይነስ ኢንፊኒቲ ቱ 0 ማይነስ ኢንፊኒቲ ቱ 0 ሲሆን ነው እዚህ ውስጥ የሚሆነው። ማይነስ ኢንፊኒቲ ቱ 0 ስንት ይሆናል? 2 ይሆናል። and 0 to infinity when x is in between 0 to infinity or in the interval 0 to infinity h of x is 3. ስለዚህ እዚህ ጋር የቀረን ዶሜን ነገር እስቲ ያልተጠቀምነው ሪል ነምበር አለ። ይሄ በሌላ አባባል እኮ from minus infinity to infinity ተጠቀምን ማለት ነው ለዶሜን። ስለዚህ the domain of h is all real number, the set of all real number ይሆናል። ኦኬ ሬንጅ ውስጥ ካልን 2 ወይም 3 ሁለቱ ናቸው። the set of 2 and 3 እንላለን ማለት ነው። ኦኬ ይሄን ፎርማል አድርገን ብንሰራው እንደዚህ ከታች እንደሚከተለው ማቅረብ እንችላለን መልሱን ማለት ነው። look okay domain of f ቅድም ያልነው ከ0 to infinity close interval 0 to infinity and range of f the set of 2 domain of g open interval 0 to infinity range of g the set of 3 domain of h በሁሉም defined ስለሚሆን all real number range of h the set of 2 and 3 then graph ይላል graph of f of x graph of h of x graph of g of x እያንዳንዳቸው ግራፍ ምን ይመስላል የሚለውን ጥያቄ ለመመለስ ያክል f of x አሁን 2 የሚሆነው from 0 to negative infinity ነው። ከ0 እስከ negative infinity ግራፉ የf of x ግራፍ እንደዚህ ይሆናል ማለት ነው። ከ0 እስከ negative infinity 2 ይሆናል። ሌላ ግን ዶሜን የለም።
ስለዚህ ይቺ ብቻ ትሆናለች ግራፏ ማለት። ለማንኛውም ኔጌቲቭ ቁጥር ኤፍ ኦፍ ኤክስ ከማን ጋር ነው ማፕ የሚያደርጋቸው? እነዛ ኔጌቲቭ ቁጥሮች ከሁለት ጋር ነው እያለ ነው ያለው። የትኛውንም ኔጌቲቭ ቁጥር አስገቡለት ወደ ማን ነው ማፕ የሚያደርገው? ወደ ቱ ነው ቱ። ስለዚህ ለየትኛውም ቁጥር ኢንክሉዲንግ ዜሮንም ጨምሮ፣ ምክንያቱም እቺ ክሎዝድ ኢንተርቫል ናት። ከዜሮ ጀምሮ እስከ ኔጌቲቭ ኢንፊኒቲ ላሉት ሁለት ይሆናል መልሳቸው ማለት ነው። በሌላ አባባል 0 ቱ ማይነስ ኢንፊኒቲ ማለት ኤክስ ሌዛ ነው ኢኳል 0 ስለሆነ ነው እዚህ ጋር እንደዛ የተጻፈው። ስለዚህ ግራፉ የኤፍ ኦፍ ኤክስ ይሄንን ይመስላል። ኦኬ የጂ ኦፍ ኤክስ ግራፍ ምን ሊሆን ይችላል የሚለውን አሁንም ማየት እንችላለን። ጂ ኦፍ ኤክስ ደግሞ ኦፕን ኢንተርቫል 0 ቱ ኢንፊኒቲ ላይ ምን ይሆናል ነው መልሶ የተባለው? ፍሮም 0 ቱ ኢንፊኒቲ 3 ነው አይደል? ስለዚህ 0 አያጠቃልልም። 0 ላይ ሆል አደረግን። ከ0 ወደ ላይ ላሉት ግን የትኛውንም ፖዚቲቭ ቁጥር ብናስገባ መልሱ ስንት ነው የሚሆነው? 3 ነው 3። ስለዚህ እነዚህን ፖይንቶች ጆይን ስናደርጋቸው ይሄ ላይን ይመጣል ማለት ነው። ስለዚህ ዘ ግራፍ ኦፍ ጂ ኦፍ ኤክስ ኢዝ ሶ ኦን። የጂ ኦፍ ኤክስ ግራፍ ይሄንን ይሆናል ማለት ነው። ባይዘዌ ይሄ ግራፍ ኦፍ ኤች ኦፍ ኤክስ የሚለው ለታችኛው ነው። የላይኛው ግራፍ የጂ ኦፍ ኤክስ ነው። ኦኬ እንደዛ አድርገን ማስቀመጥ እንችላለን። ዘ ግራፍ ኦፍ ጂ ኢዝ ጊቨን ላይክ ዚስ ዋን። እንደዚህ ይሆናል ማለት ነው የጂ ግራፍ። ኦኬ አሁን የቀረን የኤች ግራፍ ምን ይመስላል የሚለው ነው። የኤችን ዶሜኑን አውቀናል። ኦል ሪል ነምበር ነው ብለናል። ስለዚህ ኔጌቲቭ ኤክስ አክሲስም ፖዚቲቭ ኤክስ አክሲስም ይገባል ማለት ነው። ከዜሮ ጀምሮ ከዜሮ እስከ ኔጌቲቭ ነምበር ላሉት ኤች ኦፍ ኤክስ ከኤፍ ጋር እኩል ነው ብሎናል። ኤፍ ደግሞ ቅድም እንዳየ ነው ቱ ላይ ነው አይደል ማፕ የሚያደርጉት እያንዳንዶቹን ኔጌቲቭ ቁጥሮች እና ዜሮን ወደ ቱ ነው ማፕ አድርጋቸው ያልነው። ስለዚህ በዚች በቱ ላይ በሬንጇ ላይ እንደዚህ ያለ ላይን እንሰራለን ማለት ነው። ኦኬ ከዜሮ እስከ ፖዚቲቭ ኢንፊኒቲ ዜሮን ሳያጠቃልል ያለው ደግሞ 3 ነው ጂ ኦፍ ኤክስ ማለት ነው። ስለዚህ ይሄኛውን እንደዚህ እናደርጋለን። ኦኬ ከዚህ እንደምናየው በየትኛውም የኤክስ ቫልዩ ላይ ቨርቲካል ላይን ብናሰምር ግራፉን መንካት እንችላለን። ስለዚህ ዶሜኑ ኦል ሪል ነምበር ነው። ሬንጅ ደግሞ በየትኛው የዋይ ቫልዩ ላይ ባሰምር ነው ይሄ ግራፍ የሚነካው ብዬ ሳይ በቱና በስሪ ላይ ብቻ ነው። ስለዚህ the range is the set of 2 and 3 but the domain is the set of all real number ይሆናል ዶሜኑ ማለት ነው። ኦኬ አሁን ይሄንን እንግዲህ እንደ መንደርደሪያ ነው ምንን ዲፋይን ለማድረግ ነው የፈለግነው እኛ ሲግኒየም ፈንክሽን። ኦኬ now the function defined by f of x equals 1 for x is greater than 0 that means positive ለሆነው ማለት ነው። for when x is positive the output is 1 positive value of x then the range is 1 for 0 value when the input is 0 the output also 0 when the input is any negative number the output is -1. This function is called SIGNUM function denoted by SIGNUM እንግዲህ in short SGN of x አርገን እናነበዋለን and read as SIGNUM x ብለን እናነባለን። ኦኬ ስለዚህ f of xን በማን መተካት እንችላለን ማለት ነው? SIGNUM of x። ምክንያቱም ይሄ SIGNUM ፈንክሽን ይባላል ባጭሩ እንደዚህ ይጻፋል ብለን የለ SIGNUM of x 1 for x is positive 0 for x is 0 and -1 for x is less than 0 እንደዛ አድርገን ማስቀመጥ እንችላለን ነው። ኦኬ እዚህ ጋር አንድ ማስታወሻ አለችን ስለሷና እና the function SIGNUM x is equals to 1 for x is greater than 0 0 for x is 0 and -1 for x is less than 0 has the following properties. እነዚህ ፕሮፐርቲዎች አሉት። 1 its domain is all real number or the set of all real number. Its range is the set of -1 0 1 እዚህ ጋር እንዳየነው ነው ውጤቱ ወይ 0 ነው ወይ -1 ነው ወይ 1 ነው 1 0 -1 ስለዚህ ሬንጆቹ set of -1 0 1 ይሆናል ማለት ነው። ዶሜን ግን ሁሉንም ቁጥር ፖዚቲቮቹን ስንወስድ 1 ያመጣልናል፣ ዜሮን ስንወስድ 0፣ ኔጌቲቮቹን ስንወስድ -1 የማይካተት ኤክስ ቫልዩ የለም ማለት ነው። ኔጌቲቭ ኤክስ ይገባል፣ ፖዚቲቭ ኤክስ ይገባል፣ 0 ይገባል።
ስለዚህ the domain is the set of all real number but the range is a set of -1 0 1 ኦኬ ቀጣይ አሁን ከምናቀው ፈንክሽን አብሶሉት ቫልዩ ፈንክሽን ጋር ሲግኒየም ፈንክሽንን ማገናኘት ፈለግን እስኪ እንዴት አድርገን ልንሰራው እንችላለን የሚለውን መጀመሪያ የአብሶሉት ቫልዩ ፈንክሽን ዴፊኒሽን እናስታውስ absolute value of x ምንድን ነበር የሚሆነው absolute value of x absolute value of x absolute value of x equals okay sorry okay absolute value let me write absolute value of x absolute value of x equals to by the definition of absolute value absolute value of x equals to positive x when x is greater than 0 when x is greater than 0 0 when x is 0 and minus x when x is less than 0 this is the definition of absolute value ኔጌቲቭ ፖዚቲቭ ከሆነ ራሱን እናወጣለን ዜሮን ከሆነ ራሱን እናወጣለን ኔጌቲቭ ከሆነ ግን የሱን ተቃራኒ ቁጥር እናወጣለን ማለት ነው ይሄ በሌላ አባባል ኦኬ አሁን ይሄን አብሶሉት ቫልዩ ኦፍ ኤክስን ለራሱና ለኤክስ እናካፍለው አብሶሉት ቫልዩ ኦፍ ኤክስ ኦቨር ኤክስ ለመጀመሪያው ኬዝ ኤክስ ኦቨር ኤክስ ይሆናል ምን ይመጣልናል 1 ይመጣል ማለት ነው ምን ሲሆን ኤክስ ፖዚቲቭ በሚሆን ሰዓት 1 ይመጣል አብሶሉት ቫልዩ ኦፍ ኤክስን ለኤክስ ታካፍሉ አብሶሉት ቫልዩ ኦፍ ኤክስን ለኤክስ ስታካፍሉ መጀመሪያ 0 ሲሆን 0 ነበር አይደል 0ን ኤክስ ምንድናት ስጋ 0 ናት አይደል 0 ለ0 ስናካፍል አንዲፋይንድ ይሆናል it is not defined ኦኬ እዚህኛው ደግሞ ማይነስ ኤክስ ናት አይደል ማይነስ ኤክስ ለኤክስ በመናካፍል ጊዜ ስንት ይመጣልናል ኔጌቲቭ 1 ስለዚህ አሁን ሲግኒየም ቫልዩ ጋር ሊመሳሰል ትንሽ ነው የቀረው አይደል 1 when x is greater than 0 ብለናል እኮ ሲግኒየም ፈንክሽን ላይ and -1 when x is less than 0 ሌላ የቀረችን ነገር ብንኖር ይችኛቱ 0 ነበር መሆን ያለባት አንዲፋይንድ ሳይሆን ስለዚህ ይችን አስተካክለን ወደ ሲግኒየም ዴፊኒሽን ማምጣት እንችላለን ማለት ነው እኩል ለመሆን አሁን absolute value of x over x ከሲግኒየም of x ጋር እኩል ለመሆን ትንሽ ነው የቀረው ነው ዜሮዋ ብቻ ናት የምትቀረው ስለዚህ ምን አደረግ ነው we can define the signum function using the absolute value function signum of x equals absolute value of x over x for x different from 0 x እኮ 0 ካልሆነ ከ0 ካነሰ ወይም ከ0 ከበለጠ እኮ እውነት ነው 1 ወይም -1 ነው የሚመጣው ይሆናል ግን 0 ላይ undefined የምትለውን እናስወግድና ምን እናደርገዋለን 0 for x equals to 0 ይሄ ነው ሪሌሽኑ ማለት ነው this is the relation between signum function and absolute value function okay አሁን ደግሞ ግራፉ እንዴት ይሳላል የሚለውን ነው what will be the graph of the signum function now we draw the graph of the signum function using the table አዘጋጀን እንግዲህ ዶሜኑ ኦል ሪል ነምበር ነው ብለናል ስለዚህ ኔጌቲቭን ቁጥር አስገባን ፖዚቲቭ አስገባን 0 አስገባን ሲግኒየም ኦፍ ኤኒ ኔጌቲቭ ነምበር ስንት ነው ብለናል -1 አይደል -1 ሲግኒየም ኦፍ 0 0 ሲግኒየም ኦፍ ኤኒ ፖዚቲቭ ነምበር 1 now we remain that to draw the graph of this function ግራፍ ብቻ ይቀረናል ማለት ነው ግራፉን ለመሳል ደግሞ እነዚህን ፖይንቶች ማያያዝ ነው ኔጌቲቭ ነምበሮች በሙሉ ከማን ጋር ይያያዛሉ ከኔጌቲቭ 1 ጋር 0 ከ0 1 up to any positive infinity number ከ0 ከፍ ያለ ቁጥር 0 point something የሆነ ፖዚቲቭ ነምበር ደግሞ ከማን ጋር ነው የሚያያዘው ከአንድ ጋር ይሆናል ማለት ነው ስለዚህ ግራፉን እስኪ እንየው ግራፉ ምን ይሆናል ኦኬ ለሁሉም ለ0 0 ነው በርግጥ 0 ላይ 0 ነው ለማንኛውም ከ0 ላነሰ ቁጥር ከ0 በግራ በኩል ላለ ቁጥር መልሱ ማን ነው -1 ነው አይደል -1 -1 -1 -1
ነገር ግን 0 ላይ -1 ስለማይሆን እዚች ላይ ሆል እናደርጋለን። ኦፕን ሆል ኦኬ። ከ0 በላይ ለሆኑ ቁጥሮች በሙሉ መልሳቸው አንድ ነው። 1 1 1 1 1 ነው። 0 ላይ ግን 1 ስለማይሆን ወደ 0 ስንጠጋ ግን 1 ይሆናል። ግን ራሱ 0 ላይ ስንደርስ 0 እንጂ 1 ስለማይሆን እዚች ጋር ኦፕን ሆል እናደርግና እዚች ጋር ኦፕን ሆል እናደርጋትና ሌላውን እንደዚህ ያለ ላይ እናሰምራለን። ይሄም የምን ግራፍ ይባላል? የሲግኒየም ፈንክሽን። ኦኬ አሁን የዚህ ሲግኒየም ፈንክሽን ዶሜን ምንድነው ካላችሁኝ፣ ዶሜን ለማረጋገጥ ምንድነው የምናደርገው? በኤክስ አክሲስ ላይ እንደዚህ ቨርቲካል ላይን ሳሰምር በየትኛው ቦታ ላይ ነው የማይገኘው የሚለውን ጥያቄ ስመልስ በሁሉም ቦታ ላይ ይሄን ግራፍ መቁረጥ ይቻላል። ሶ ዘ ዶሜን ኢዝ ሴት ኦፍ ኦርደር ነምበር በየትኛውም ቦታ ላይ ግራፍ እንደዚህ ቨርቲካል ላይን ባሰምር ይሄኛው ይረዝማል፣ ባይዘው ይሄም ወደዚህ ይረዝማል። ስለዚህ በየትኛውም ኤክስ ቫልዩ ላይ ቨርቲካል ላይን ብሰራ ግራፉን መቁረጥ እችላለሁ። ስለዚህ ዶሜኑ ምንድነው? ሴት ኦፍ ኦርደር ነምበር። ሬንጅ ደግሞ ሆሪዞንታል ላይን ነው የማሰምረው። ሆሪዞንታል ላይን ለምሳሌ በኔጌቲቭ 2 ላይ ባሰምር አላገኘውም፣ እዚህ ጋር አይገኝም። በኔጌቲቭ 2 እና በኔጌቲቭ 1 መካከል ባለ በየትኛውም ቁጥር ላይ ባሰምር አይገኝም። ኔጌቲቭ 1 ላይ አገኘዋለሁ። ኦኬ ከዛ ከኔጌቲቭ 1 ከፍ ብዬ እስከ 0 ሲሄድ አላገኝም። 0 ላይ አገኛለሁ ይቺን ነጥብ። ከዛ እንደዚህ እያልኩ ሲሄድ 1 ላይ አገኛለሁ። ሊገኙ የሚችሉ ማን ናቸው ማለት ነው? 1 0 ኤንድ -1 the range is the set of -1 0 and 1 ይሆናል ማለት ነው። ኦኬ አሁን ወደ ኤግዛምፕል እናልፋለን። ሲግኒየም ፈንክሽን እንዴት ግራፉ እንደሚሳል ዶሜኑ ምን እንደሚሆን አይተናል፣ ዴፊኒሽኑን አይተናል። አሁን በሲግኒየም ፈንክሽን ተጠቅመን የሆነ ነገር ቼንጅ እያደረግን ምን እንደሚመጣ እናያለን። determine the domain range of the function f of x is equals to signum of x plus 2 እንግዲህ ሲግኒየም ኦፍ ኤክስ እናውቃለን። አይዘር 1 0 ኦር -1 ነው አይደል? ስለዚህም ባጭሩ ምን ማድረግ ነው? by the definition of signum function signum of x ማለት 1 0 -1 ነው። ከዛ ማን አርጉበት እዚህ ውጤት ላይ 2 ደምሩበት ነው የሚለው። 1 የሚሆነው 4x greater than 0 ነው። 0 የሚሆነው 4x equals 0 -1 4x less than 0 ዘን ፕላስ 2 ስናደርግበት ምን ይሆናል ነው? 1 plus 2 3 0 plus 2 2 -1 plus 2 1 3 የሚሆነው መቼ ነው? x is positive 2 x is 0 1 x is less than 0። ይሄንን ተጠቅመን ግራፉን ድሮው ማድረግ እንችላለን። አሁን የዚህ ዶሜን ምንድነው? አሁን ሴት ኦፍ ኦርደር ነምበር ፖዚቲቭ ኔጌቲቭ 0 መጠቀም እንችላለን። ሬንጃችን ግን ዘ ሴት ኦፍ 1 2 3 1 2 3 ከፈለግን እንደዚህ ቴብል ማዘጋጅተን ቴብሉ ላይ እየደመርን መሄድ ነው። 2 2 2 እነዚህ ላይ መደመር ነው። ሌላ ምንም እንትን የለውም። ስለዚህ እሱንም ማድረግ እንችላለን። የመጀመሪያው ኔጌቲቭ 4 ሲሆን ለምሳሌ ኔጌቲቭ ቁጥር ሲሆን ሲግኒየም ቫልያቸው -1 ነው አይደል? -1 ላይ 2 ስንደምርበት 1 1 1 1 ይሄን 0 ላይ 0 ነበር 0 ላይ 2 ስንደምር 2 ከአንድ ጀምሮ ያሉ ደግሞ 1 1 1 ነበሩ 1 plus 2 ስናደርግ 3 3 3 3 ይሆናል። ዘን አሁን ግራፉን ማስቀመጥ ብቻ ይቀርናል ማለት ነው። ኦኬ ግራፉ ምን ሊመስል ይችላል? ለየትኛውም ፖዚቲቭ ቁጥር ምንድነው የሚሆነው ብለናል? ውጤቱ 3 ከ0 ውጭ ለሆኑ ፖዚቲቭ ቁጥሮች። ኦኬ 0 ላይ 2 ነው የሚሆነው። 0 ላይ 3 ስለማይሆን እዚች ጋር ኦፕን ሆል እናደርጋለን። ኦኬ ከ0 ወደ ታች ላሉ ቁጥሮች በሙሉ 1 ነው የሚመጣው ብለናል። 1 ነው የሚመጣው ብለናል። ስለዚህ እኛቱን 0 ላይ ኦፕን ሆል እናደርጋለን ማለት ነው። ይሄ ነው ግራፍ። ከዚህ ማይተን ዶሜን እና ሬንጁን ማውጣት እንችላለን ማለት ነው። እሺ ወደ ሌላ ኤግዛምፕል ስናልፍ ኤግዛምፕል 2 determine the domain range of the function f of x equals to 4y of signum of x and sketch this graph ይለናል። አሁንም ምንድነው የምናደርገው? የምናውቀውን ዴፊኒሽን መጠቀም ነው። ሲግኒየም ኦፍ ኤክስ እናውቃለን 1 0 -1 እንደሆነ ከዛ በ4 ማባዛት እያንዳንዳቸውን በ4 ስናባዛ 4 ሲባዛ በ1 4 4 ሲባዛ በ0 0 4 ሲባዛ በኔጌቲቭ 1 ኔጌቲቭ 4 4 የሚሆነው ኤክስ ፖዚቲቭ ሲሆን ነው። 0 የሚሆነው ኤክስ 0 ሲሆን ነው። -4 የሚሆነው ደግሞ ኤክስ ሌስ ዛን 0 ሲሆን ነው።
ከፈለግን ደግሞ ቴብል ማዘጋጀት እንችላለን። ቴብሉን ስናዘጋጅ ምንድነው የምናደርገው? ለነዚህ ለኔጌቲቮቹ እስከዚህ ድረስ ላሉት መልሱ -1 ነበር አይደል? -1 ነበር። ከዛ በአራት አባዛ ነው። ስለዚህ -1 ታይምስ 4 ሲሆን -4 ይሆናል። 0 ላይ 0 ነበር፣ በአራት አባዛ ነው። ኤኒ ነምበር ታይምስ 0 0 ነው። ከአንድ ጀምሮ ያለው መልሳቸው ስንት ነበረ? 1 ነበር። ከዛ በአራት አባዛ ነው። ስለዚህ ስንት ይሆናል? 4። አሁን ግራፋችን ማስቀመጥ ነው። ይሄን ለየትኛውም ኔጌቲቭ ቁጥር መልሱ ስንት ነው? -4። ለየትኛውም ፖዚቲቭ ቁጥር መልሱ ስንት ነው? 4። ለየትኛውም 0 ለ0 0 ነው መልሱ። ስለዚህ ግራፉን ስንስለው ምን ይሆናል? ግራፉን ስንስል እንግዲህ ለየትኛውም ፖዚቲቭ ቁጥር መልሱ 4 ነው ብለናል። ፖዚቲቭ ቁጥሮች ላይ 4፣ 0 ላይ 0 ላይ 4 ስለማይሆን እዚች ጋር ኦፕን ሆል አለች። ኦኬ ከ0 በታች ለሆኑ ቁጥሮች መልሱ -4 ይሆናል። ስለዚህ ግራፉ ይሄን ይሆናል። ኦኬ ዶሜኑ ምንድነው? ዶሜን ኢዝ ሴት ኦፍ ኦል ሪል ነምበር። ሬንጅ ሴት ኦፍ ሬንጁን እንጻፈው። ሬንጅ ኢዝ ሴት ኦፍ -4 0 and 4። ሬንጃችን ይሄንን ይመስላል ማለት ነው። ሬንጅ ነው። ዶሜናችን ግን ምንድነው? ዶሜን ኢዝ ሴት ኦፍ ኦል ሪል ነምበር ይሆናል ማለት ነው። ኦኬ በእነዚህ ኤግዛምፕሎች መሰረት አሁን ደግሞ ኤክሰርሳይሶች እንሰራለን። ኤክሰርሳይዝ ኦኬ ፋይንድ ዘ ዶሜን ኤንድ ሬንጅ ኦፍ ኢች ኦፍ ዘ ፎሎዊንግ ፈንክሽን ኤንድ ስኬች ዘ ግራፍ ይለናል። ይሄ የመጀመሪያው በሁለት ማባዛ ነው። አሁን የመጨረሻው በአራት ያባዛ ነው አይነት ነው ጥያቄው። ልዩነቱ ቅድም በአራት ነው ያባዛ ነው፣ ይሄ በሁለት እናባዛለን። ስለዚህ ለየትኛውም ፖዚቲቭ ቁጥር መልሱ 2 ይሆናል ማለት ነው። 2 ታይምስ 1 ስናደርግ ለ0 2 ታይምስ 0 0 ይሆናል። ለኔጌቲቮቹ -2 ይሆናል። ከዛ በኔጌቲቭ 2 ላይ ለኔጌቲቮቹ እናሰምራለን። ፖዚቲቮቹ በ2 ላይ ሌላው ደግሞ በ0 ላይ 0 ይሆናል ማለት ነው። ኦኬ ይሄኛው ቢ በኔጌቲቭ 3 ነው የምናባዛው። በኔጌቲቭ 3 ሲሆን ነገሮች ይቀየራሉ። የመጀመሪያው ፖዚቲቭ 1 ነበር አይደል? ፖዚቲቭ 1 ታይምስ -3 ይሄ -3 ይሆናል ማለት ነው። ኦኬ -3 ታይምስ 0 0 ይሆናል ማለት ነው። -3 ታይምስ -1 ፖዚቲቭ 3 ይሆናል። ይሄ ኤክስ ግሬተር ዛን 0 በሚሆንበት ላይ -3 ሊሆን ነው። ኤክስ ኢኳልስ ቱ 0 በሚሆንበት ላይ 0 ነው። ኤክስ ሌስ ዛን 0 በሚሆንበት ላይ ፖዚቲቭ 3 ይሆናል። ከዛ ግራፉ ዳይሬክሽኑን ይቀይራል ማለት ነው። ለኔጌቲቮቹ ፖዚቲቭ 3 ላይ እንሰራለን። ለ0 0 ነው። ለኔጌቲቮቹ -3 ላይ እንሰራለን። ግራፉን እናየዋለን። ኦኬ የኤ እና ቢን መልስ አይተን ደግሞ ወደ ሲ እና ዲ እንመለሳለን ማለት ነው። ኤ እና ቢ ይኸው በሁለት አይደል ያባዛ ነው። ስለዚህ ለፖዚቲቮቹ 2 ይሆናል፣ ለኔጌቲቮቹ -2 ይሆናል፣ ለ0 ደግሞ 0 ይሆናል ማለት ነው። እነዚህ ሁለቱ ቦታ ላይ ግን ኦፕን ሆል አለ። ኦፕን ሆል ምክንያቱም 0 ሲሆን 0 እንጂ -2 ወይም ፖዚቲቭ 2 ስለማይሆን ማለት ነው። ኦኬ ቢ ላይ ያለውን ጥያቄ ስናይ ደግሞ ቢ ባይ ዘ ዌይ የዚህኛው ዶሜን ኦር ሪል ነምበር ሬንጁ ደግሞ -2 0 እና 2 ነው። ቢ ላይ ስንመለስ ዶሜኑ ኦር ሪል ነምበር ነው። ሬንጁ ቅድም እንዳየነው -3 ብቻ ሳይሆን 0 አለች። እዚች ጋር 0 መካተት አለበት። -3 0 and 3 ነው። ስለዚህ ለኔጌቲቭ 3 የሚሆነው ለፖዚቲቮቹ ነው ብለናል ቅድም። ምክንያቱም በኔጌቲቭ 3 እያባዛን ስለሆነ አቅጣጫቸው ይቀያየራል። እቺን በደንብ በአትኩሮት መታየት አለበት። ለኔጌቲቮቹ ቅድም ኔጌቲቭ ነበር ስናገኝ የነበረው። አሁን ግን በኔጌቲቭ ስለተባዛ ኔጌቲቭ1 በኔጌቲቭ 3 ስናበዛው ፖዚቲቭ 3 ይሆናል ለኔጌቲቮቹ። ለፖዚቲቮቹ ደግሞ ፖዚቲቭ1 ነበር ውጤቱ። ከዛ በኔጌቲቭ 3 ስናባዛው -3 ይሆናል። ለ0 ግን 0 ነው። 0 ታይምስ ኤኒ ነምበር 0 ስለሆነ ማለት ነው። ኦኬ ወደ ጥያቄ ሲ እና ዲ ስናልፍ ኦኬ ጥያቄ ሲ ስለ
አሁን መልቲፕሊኬሽን አይተናል በኔጌቲቭም በፖዚቲቭም። አሁን ደግሞ አዲሽን እና ሰብትራክሽን አለን። 1 + ሲግኔም ኦፍ ኤክስ ይለናል። አሁን እንግዲህ ይሄ ሲግኔም ኦፍ ኤክስ ዴፊኒሽኑ ምንድነው ያልነው? ሲግኔም ኦፍ ኤክስ ዲፋይን ስናደርግ አይዘር 1 0 ኦር -1 ነው ያልነው። ከዛ እዚህ ላይ አንድ ብንደምር ነው የሚለን ውጤቶቹ ላይ አንድ ብንደምር 1 + 1 + 1 + 1 ብናደርግ ምን ይመጣል? which is equals to 1 + 1 2 ለፖዚቲቮቹ x greater than 0 በሚሆን ሰዓት 2 ይሆናል። 0 + 1 1 1 የሚሆነው x is equals to 0 ሲሆን ኦኬ -1 + 1 0 0 የሚሆነው ደግሞ x less than 0 ሲሆን ነው። ኦኬ ሶ አሁን የዚህን ግራፍ ምስል ምንድነው የሚሆነው? ለፖዚቲቮቹ ሁልጊዜ መልሱ ምንድነው? 2 ዝች አካባቢ ብትሆን ያለችው ለፖዚቲቮቹ 2 ይሆናል። ኦፕን ሆል አለ ዝች ላይ 2 ይሆናል። ለ0 1 ይሆናል። 0 ላይ 1 ኤን ለኔጌቲቮቹ ደግሞ ለኔጌቲቮቹ ዝች ጋር ኦፕን ሆል እናደርግና 0 ይሆናል። በኔጌቲቭ ኤክስ አክሲስ ላይ ይሄዳል ማለት ነው። ኦኬ ግራፉን እናየዋለን፣ ችግር የለም። ኦኬ I of x is equals to 3 times signum of x ይለናል። ይሄ ደግሞ ምን ማለት ነው? 3 times signum of x 3 minus signum of x 3 minus signum of x እንግዲህ ወይ 1 ነው ወይም 0 ነው፣ አለበለዚያ ደግሞ -1 ነው ብለናል። ከዛ ከ3 ላይ እነዚህ መቀነስ ነው። 3 - 1 ስናደርግ 2 ይሆንልናል። 3 - 0 ስናደርግ 3 ይሆንልናል። 3 -3 ስናደርግ +4 ይሆናል። ስለዚህ ሬንጃችን 2 3 4 ይሆናል ማለት ነው። ባይዘው ለዚህኛው ፈንክሽንም ዶሜን እና ሬንጁ መናገር እንችላለን። ዶሜኑ ኦሪጂን ነምበር ነው። ሬንጁ ደግሞ 1 አለን፣ 2 አለን፣ 0። ኦኬ የዚህ ግን 2 3 4 ሆነ ሬንጁ። ይህ ማለት ምንድነው? የትኛውንም ፖዚቲቭ ቁጥር ስናስገባ መልሱ ስንት ነው የሚሆነው? 2 ይሆናል። የትኛውንም ፖዚቲቭ ቁጥር ስናስገባ 2 ላይ ይሆናል። 0 ስናስገባ 3 ላይ ይሆናል። ኤንድ ኔጌቲቭ ቁጥር በምናስገባ ጊዜ 4 ይሆናል። እዚች ላይ መረሳት የሌለበት እዚች 2 እና 4 ላይ ኦፕን ሆሉ መረሳት የለበት። ግራፉን ከታች እናያለን። ይኸው ሲ መጀመሪያ ሲንየው ሲ 1 + ሲግኒም ኦፍ ኤክስ አይደለ? ይኸው ለፖዚቲቮቹ 1 + 1 ስናደርግ 2 ስለሚሆን ይኸው በ2 ላይ እንደዚህ እናደርጋለን ማለት ነው። ለኔጌቲቮቹ -1 + 0 1 ስናደርግ 0 ስለሚሆን ይኸው ኔጌቲቭ ኤክስ አክሲስ ላይ ይሆናል። ለዜሮ ግን 0 + 1 ስናደርግ 1 ነው የሚሆነው። 0 ላይ 1 0 + 1 ስለሚሆን ማለት ነው። ስለዚህ ሬንጁ ምንድነው የሚሆነው? አሁን 0 2 ብቻ ሳይሆን 0 2 ኦኬ 1 1ም አለች እቺ መረሳት የለባትም። 1 0 2 and 1 እንደዚህ ነው የሚሆነው ሬንጁ። ኦኬ ዲ ላይ ያለውን ጥያቄ ስናየው ምንድነው የተባልነው? 3 - ሲግኒም ኦፍ ኤክስ ነው አይደል የመጣልን። ለፖዚቲቮቹ 2 ነው የመጣው። ምክንያቱም 3 እንደዚህ ነው ያደረግነው። 3 - 1 3 - 0 ኦር 3 - -1 ስናደርገው 3 + 1 ሆኗል። ስለዚህ ይሄ ማለት 2 ነው ለፖዚቲቮቹ፣ ይሄ ማለት 3 ነው ለዜሮ፣ ይሄ ማለት ደግሞ 4 ነው ለማን? ለኔጌቲቮቹ። ስለዚህ ለኔጌቲቮቹ 4 ይሆናል። በኔጌቲቭ ኤክስ አክሲስ ላይ የትኛውንም ቁጥር ብንወስድ መልሱ 4 ነው። ኦኬ ፖዚቲቭ ኤክስ አክሲስ ላይ የትኛውንም ቁጥር ብንወስድ መልሱ 2 ነው። ዜሮን ከወሰድን ደግሞ መልሱ 3 ነው።
ስለዚህ ሬንጃችን 0 አለን። 0 የሚባል ሬንጅ የለም። ይሄ ትክክል አይደለም። ሬንጅ ኦፍ አይ the range is 2 3 and 4 2 3 4 ይሆናል። ዶሜኑ ምንድነው የሚሆነው? all real number. The domain is all real number and the graph is like this one. ኦኬ ስለ ሲግኒየም ፈንክሽን የነበረን ቆይታ ይሄን ይመስላል። በሌላ የፈንክሽን አይነት ስለ ግሬተስት ኢንቲጀር ፈንክሽን ወይም ፍሎር ፈንክሽን ወይም ስቴፕ ፈንክሽን የሚባል አራተኛ የፈንክሽን አይነት አለ። በዛ ቪዲዮ በሌላ ጊዜ እንገናኛለን። ለዛሬው ለነበረን ቆይታ አመሰግናለሁ። ቴንኪው። ሰላም ሆኑ።